ቅዳሜ ከሰዓታችን እንግዳ ሰዓት ላይ ነው ያለነው። አሁን ትምርት ተጀምሯል። ለወላጆች ለተማሪዎች እንግዲህ ከመማር ማስተማሩ ጉን ለጉን አስጠኞችም አሉና አጠቃላይ የትምርት ስርዓቱ ምን ይመስላል፣ ምን ማድረግ ያለባቸው መምህራን፣ ተማሪዎች፣ አስጠኞች፣ ወላጆች ሁሉም የሚለውን ከእንግዳ ጋር ቆይታ ያደረግና ሳያያቻለን። አብራችሁን ቆዩ። ደርሰናል። ዛሬ እንግዲህ ለወላጆችም ለታዳጊዎችም ለሁላችሁም የሚሆን ነገር ይዘን መጥተናል። አብራችሁን ቆዩ። ሰላም እንዴት ነህ? ኮን ደና ሰላም ነህ? ፍት እንዴት ነህ? እስከናለን ሁሉ ሰላም አለን። ስለተገናኘን ደስ ብሎኛል። በጣም ደስ ብሎናል። ኮን ደና መጣ። ኮን ደና ቆይ። ዛሬ ያው እንግዲህ እናንተ ጋር ስንመጣ በልዩ ምክንያት ነው። ሙያህን እስኪ በደንብ አድርገህ አስረዳልን ለተመልካቾቻችን። ኦኬ። ያፌት ከፈለኝ ይባላል። የካውንስሊንግ ሳይኮሎጂስት ነኝ። እዚህ የምዘናና የግምገማ ለአዋቂዎች ለልጆች አጠቃላይ የልጆች ደረጃና እድገት ላይ እናጠናለን። በተለያዩ ዩኒቨርሲቲዎች ላይ በማስተማር ታገለግላለ አይደል? ስለዚህ አሁን አንተ በወጣቶች አልክ፣ በታዳጊዎች አልክ፣ በአዋቂዎች አልክና እንዴትኛው ስለካተት? ያው አይምሮ ጤና ሲባል ሁሉንም ይነካል። ስለዚህ የአይምሮ ጤና ማዕከል ነው። የአይምሮ ደህናነታችን ላይ ሙሉ የእድገት ሂደቶች ላይ እንደየእድሜያችን እንደየጾታችን እንደየሚያጋጥመን ክሎች ላይ እንዳለ እንሰራለን። ስለዚህ የኛ ዋና አትኩሮት የአይምሮ አሰራር ስርዓተ ዘይቤ ላይ የአንጎላችን አወቃቀር ላይ ነው ማለት ነው። በጣም ጥሩ። ስለዚህ ሁሉም የእድሜ ግሩፕ ላይ ለወላጆችም ለታዳጊዎችም የሚሆን ሬስ ላይ ነው ዛሬ የምናወራው። ትምህርት ላይ አጠናለ የተለያዩ ነገሮች ላይ የተወሰነ እናወራለን። ስለዚህ እንግባና ደስ ይለናል። እሺ ይከተል። ደስ ይላል በጣም። ቢሮ ልክ ቤት ቤት ያለህን ያክል ነው ይመስላል። የአይምሮ ጤና ላይ ይህ ስትሰራ ምቾት መፍጠር አለበት፣ ቀለል ማለት መቻል አለበት፣ ተቀባይ መሆን አለበት። የወንበሮች አቀማመጥ፣ ቀለሙ ሁሉ በተቻለው መጠን እዛ ላይ ያንን ስሜት ለመፍጠር ነው። ሆስፒታል እንዲመስል አይፈለግም፣ ወይም ክሊኒክ እንዲመስል አይፈለግም። ያው እንግዲህ ዛሬ በቅዳሜ ከሰዓታችን የእንግዳ ሰዓት ላይ ስለ ትምህርት እናወራለን፣ ስለ አጠናን እናወራለን፣ ስለ አስጠኞችም የተወሰነ ነገሮች እናነሳለን። እና የመጀመሪያው ሀሳብ እንግዲህ ለዚህ ሁሉ ነገር መንደርደሪያ የሚሆነው መማር የሚባለው ነገር ነው። እና መማር ወይ ደግሞ እውቀት መገብየት ማለት ምን ማለት ነው? ከሱን ጀምር እስኪ። መማር ማለት ውስጣችን አንድ ቋሚ ለውጥ ሊከሰት ይገባል። አማርኛ ቻለን ወይም እንግሊዘኛ ተማርን ካለን እንግሊዘኛ አለማውራት አለመቻል አንችልም። ቀላል ሳይክል መንዳት ሳይክል መንዳት ተለማመጂ ቻልኩ ተማርኩ ሳይክል መንዳት ካልክ በኋላ ከዛ ሳይክል አለመንዳት መልሶ አይጠፋም። አንዱ ያ ነው። አንጎላችን ውስጥ ያለው ዑደትም እንደዛው ነው። አዲስ የሆነ ግንኙነቶች ይፈጥራሉ እና የማሰብ የማሰብሰል የማብሰልሰል የማገናዘብ አቅማችን ላይ ብቻ ሳይሆን ደግሞ ማህበራዊ ክዋኔ ላይ፣ ለምሳሌ አንድ ልጅ ከጓደኞቹ ጋር መጫወት ማውራት ችሏል ወይ፣ አንዱ ማህበራዊ መማር ነው። የስሜት ብልህነት ላይ የሰዎችን ስሜት አይቶ መረዳት፣ ምን አይነት ነገር ሳደርግ ምን አይነት ምላሽ ሰውነት ይሰጣል የሚለው መማር ነው። በመደበኛ የሚሰጥ ትምህርት አለ። መደባዊ ትምህርት ስርዓት ተዘርግቶ እንደ አገር እንደ አህጉር አንድ ስታንዳርድ ወጥቶበት የሚደረግበት አለ። ከዛ ደግሞ ኢ መደበኛ የሆኑ ግን ለህይወት እጅግ ጠቃሚ የሆኑትን ደግሞ ከጎን ካሉት አካላቶች እየተሰጠው አንድን ሰው በተለምዶ እንግዲህ የምንጠቀምበት ሙሉ ሰው የሚለውን አይነት ሂደት ውስጥ ለመገንባት አንድ መሳሪያ ነው ማለት ነው። አሁን በትምህርት ቤት ህይወት ውስጥ የተማሪዎችን አንዳንድ ጊዜ በሶስት የመክፈል ነገር አለ፣ አንዳንዴ ደግሞ በሁለት የመክፈል ነገር አለ። ጎበዝና ሰነፍ ተማሪ ተብሎ ይከፈላል። አንዳንዴ መካከለኛ ተማሪ የሚባሉ ተማሪዎችም አሉ። ያ ነገር ትክክል ነው ወይ? ሰው ጎበዝ፣ ሰነፍ፣ መካከለኛ ይባላል ወይ? ተማሪ በተለይ አየህ፣ መጀመሪያ መመለስ ያለባቸው ጥያቄዎች አሉ። ሰነፍ ማለት ምን ማለት ነው? ጎበዝ ማለት ምን ማለት ነው የሚለው አንድ አይነት ገጽ ላይ መኮን ያስፈልገዋል። ለምሳሌ ጎበዝ ስትል ትምህርት ቤት ወይም ተፈጥሮ የሰጠችው ጸጋ፣ ከፍተኛ የሆነ የራሱ የማብሰልሰል አቅሙ፣ እነዛን ተፈጥሮ የሰጠችው ጸጋ ከሆነ በራሱ ቶሎ አንድ ነገሮችን አይቶ የሚረዳ ከሆነ ትምህርት ቤት ከሚያገኘው እውቀት ይልቅ እንዲሁ ብትፈትነውም ሊያልፍ ይችል ሊሆን ይሆናል። ይህ ለምን የራሱ የሆነ ወጣ ያለ ስላለው። በተቃራኒው ደግሞ ሰነፍ የምንለው ደግሞ ምንድን ነው የሚለው በደንብ መታየት አለበት። ለምሳሌ
አንደኞቹ እክሎችን ማየት እንችላለን እዛ ውስጥ። ለምሳሌ ድሮ ሂሳብ አይገባም የተባለው ወይ ኩርኩሩኩም ሁለተኛ ከኔ ቋንቋዎች ጋር አየ ህመምም እክልም ሊሆን ይችላል። ለምሳሌ ዲስካልኩሊያ የሚባል እክል አለ። ያ ከሂሳብ ጋር የተገናኘ ነው። ዲስግራፊያ ዲስሌክሲያ የሚባሉ እክሎች አሉ። ለምሳሌ ባና ቦን አለመለየት እነዚህን ያካተተ። ሁለተኛው ከአካላዊ ጋር የተገናኘ ሊሆን ይችላል። ለምሳሌ ከብላክቦርድ ርቀት ላይ አይቶ ደብተሩ ላይ ለማጻፍ ይከብደዋል። እሱም በሚያደርግበት ጊዜ ያመልጠውና ሰነፍ ይባላል እንጂ የማብሰልሰል የማገናዘብ አቅማቸው ጥሩ ነው። ሶስተኛ ከነዚህ ከአካላዊ እክሎች ውጪ ደግሞ ከአስተማሪው ጋር ያላቸው ግንኙነት ጥናቶች በደንብ ቁርኝቱን ያሳያሉ። አስተማሪውን ከወደዱት ጥሩ ውጤት ያመጣሉ። አስተማሪው ግርስ ካላላቸው መጥፎ ውጤት ያመጣሉ። ስለዚህ ብዙ እንትኖች ለዚህ የሚያበረክቱ ነገሮች አሉ። አንድን ሰው ቀጥታ ሰነፍ ወይም ጎበዝ ከማለታችን በፊት እክሎች አሉ። የመማር ማስተማር ስርዓተ ዘይቤ ውስጥ ያለ የሚፈጠሩ ክፍተቶች አሉ። ከዛ ደግሞ ተማሪው የሚገባው መንገድ ለሱ የሚመጥነው ለሱ የሚሆንለት መንገድ አገኝቷል የሚሆነው የሚለው አለ። ከአትኩሮት ማጣት ጋር ከተለያዩ ነገሮች ጋር የተገናኘ የቤተሰብ ጉዳዮችም እዚህ ውስጥ መግባት ይችላል አይደል? ቤተሰብ ከባቢው አጠቃላይ ጤናማ ማህበረሰብ ውስጥ ያለው እንደ አገር የሰማ የሚማረው ከአመጋገብ ጋር ለምሳሌ በቂ አመጋገብ ስርዓተ ዘይቤ የተመጣጠነ ምግቦችን ማግኘት ያለው ቁርኝት እነዚህ ሁሉ በሁለት ሙያዎች መሃል እየተጠና እነዚህን ክፍተቶች ለማሳየት ክፍተቱ የት ጋር እንዳለ ከዛ ደግሞ መፍትሄ ለመስጠት ይሰራልና እጅግ በጣም ሰፊ የሆነ አካባቢ ነው ወይም ደግሞ የሙያ ዘርፍ ነው። በጣም አሪፍ። ስለዚህ የቀረውን ደግሞ ቡና እየጠጣን ወክ ያረጋግጥ በደስታ እንደቀረ የቀሩትን ሐሳቦች እናነሳለን። በጣም ጥሩ። እንደውም ለነግሬ ነበርው ከሱም ጋር ስለተገናኘ። እሺ መማር ራሱ የሚለው ሰፊና ቡርቅቅ ያለ ሂደት ነው እና የተለያየ ልክ እንደ ለም አፈር የተዘራበት የሚያድገው የትኛው ነው የሚለውን ፍለጋ ነው እና እሷ ደግሞ ከቡና ጋር ስትሆን በጣም አሪፍ ነው የምትሆነ። እንደውም እችኛዋን ምስል አብርሃም ብታያት ደስ ይለኛል። ይሄ ዊ ኦል ጎ አት ዲፍረንት ሬትስ ይላል እና ኢትስ ኦኬ ሁላችንም በተለያየ እድገት ነው የምናድገው ነው። የተክሎቹን ከየ አንዳንዶቹ ዛፍ ይሆናሉ ቶሎ ይበዛሉ፣ አንዳንዶቹ ጊዜያቸውን ጠብቀው ያድጋሉ። ለምሳሌ ሴት ልጆች ንግግር ለሚፈጥሩ ከሆነ ይሄው ሷማ ቶሎ አፋው ፈታች። ሴት ልጅ ፈጣነች ምናምን ትባላለች። ይህ ነው እንጂ እሱ ነው ቀስ ያለ ይባላል። ሁሉም የራሱ እድገት አለ። አለበለዚያ የፋብሪካ ውጤት ሆነም ማለት ነው። ይሄኛው ባች ምርት ይሄንን ይችላል ልንል ነው። ስለዚህ ሁሉም ሰው እንደየደረጃው ነው የሚያድገው። ጊዜን ጠብቆ ነው የሚያድገው። ትክክል። ስለ ጥናት ሂደት ትንሽ እናወራ እስኪ። ያው ዋናው አንደኛው የምናነሳው ሀሳብ ስለሆነ በልጅነት የምትከተለው የጥናት ሂደት አለ። ከዛ በኋላ አድጎ እስከ ዩኒቨርሲቲ ድረስ ይደርሳል ያ ነገር። አሁን ያሉ ወላጆች ለልጆቻቸው ምን አይነት የማስጠናት ሂደት እንዲከተሉላቸው ወይ ደግሞ አስጠኞቻቸው ምን ቢያደርጉላቸው ይመረጥ? እንግዲህ አንደኛው እንደየ ልጆቹ የተለያየ ነው ብለናል። ሁለተኛ እንደ ትምህርቱ የተለያየ ነው። ታሪክ የምታጠናበትን መንገድና ፊዚክስ የሚያጠናበትን መንገድ አንድ አይነት መሆን የለበትም። ስለዚህ ዩኒቨርሲቲ ላይ ሲገባ ዩኒቨርሲቲም እንደሚማረው ስልት ይለያል። እነዚህ እንደየ ባህሪያቶቹም እንደሚቀየሩ ያደርጋል። ግን ምን መገንባት ይቻላል ለሚለው ዲሲፕሊን ድግግሞሽ የምናጠናበት ልክ ወንበራችን ጠረጴዛችን ንጹህ መሆን አለበት። ኤፒሶዲክ ሜሞሪ እንደ ፎቶ ከሆነ የሚያነሳው እቺ ምግብ የነካችብን ቦታ ምናምን ትዝ የሚለው። ሁለተኛ ይሄ ቀይ ምናምን ማስመር የአይምሮ ደትግራ ያጋባዋል። ሃይላይተር በጣም አደገኛ ነው። ወይ ቃላቷን ምንፈልጋትን ብቻ አለበለዚያ የተለያየ ሲግናል ነው ትምህርቱ ላይ የሚሰጠው። እዚህ አንዱን በቀይ አንዱን በጥቁር አንዱን በሰማያዊ ስናረግ ያዛባዋል። ሶስተኛው መቀየር ነው። አየህ አንዱ መንገድ ካላሳካለ እየቀያየርን ስንሞክር እንትኑ ይገባናል፣ የሚሰራልንም መንገድ እናገኛለን እንጂ የማይሰራውን መንገድ ሁሌ መደጋገም አስቸጋሪ ነው የሚሆነው። ለምሳሌ አብርሽ ሁሌ የምንለውን ነገር ልንገር፣ ከዚህ ሴሚስተር ጀምሮ ከመጀመሪያ ነው የምንጀምረው። አዎ የየለቷን ነው ማነበው ይላል።
ከዛ ፈተና ይደርሳል። እዛ ፈተና ሲደርስ ደግሞ በቃ ሳምንት አንድ ሳምንት ሁለት ሳምንት ቀርቷል ሁለት ቀን እንትን አጠናለሁ ምናምን ከዛ ደግሞ ሲደርስ ደግሞ ለሊቱ ሙሉ አጠናለሁ ትላል። ቆይ አንድ እቺን ፊልም ለያትና ጨርስና ምንድነው አንጎላችን ትምርቱ ፔን ነው ያለ የተረዳው ነው። ስለዚህ ከፔን ለድን እየሞከረ ከዚህ ልክ አንዴ ብጀምረው ወዷለው የሚሉት ልጆች ሞር ሰክሰስፉል ናቸው። በደቂቃ መጥነው ለ25 ደቂቃ ብቻ አጠናለሁ ብለው የሚመጡ ልጆች ጥሩ ይዛሉ። ለፈተና ግዜና መጀመሪያ ላይ የሚያጠኑት ጥናት ወጥ የሆኑ ቀድም የመጀመሪያውን ጥያቄ መማር ቋሚ ለውጥ እንደሆነ ያመጡታል። እዚህ ቆንጆ ቡና አለ ስምረት ሁለት ቡና ልጁን የሚፈልገው ትምህርት ቤት ከማስተማር ውድ ከፍሎ ማስተማር ሊሆን ይችላል ብዙ ነገሮችን ሊያደርግ ይችላል። ከዛውጭ ደግሞ አጥና ያያሉ ልጅን መጫን ወይ ደግሞ አስጠኝ መቅጠርም አለ። እነዚህ ሁሉ አማራጮች አሉ። ከዛውጭ ወላጅ በዋናነት ምንድነው ማድረግ ያለበት ለልጁ? መጀመሪያ ከአካባቢውን ጀምር እስቲ። ወላጅ ወይም አሳዳጊዎች ልጃቸውን በደንብ ማወቅ ይገባል። አሁን በተለምዶ አጥና ነው ማለት ቀደም እንዳነሳነው አጥና ማለት ውጤት ነው ፕሮዳክት ነው እና በጣም ከመደጋገሙ የተነሳ ልጆቹ ዝለዋል። አጥና ሲባል አንጎላቸው ጋር የሚደርሰው ሲግናል ፔን ነው ስቃይ ነው የትየለሌ ስቃይ ረጅም ሰዓት ጥቁርና ነጭ ነገር ማንበብ የሚል ነው። በተለይ ደግሞ በዚህ በጣም ብዙ መረጃ ባለበት ቀለም ያለው አይፓዶች ድምጾች ያሉ ነገሮች ምናምኖች አሉና ከባቢውን ለትምህርት ሚስብ ሳቢ የሆነ ጥሩ ከባቢ መፍጠር እንደያቀማችን አንድ አስፈላጊ ነገር ነው። ሁለተኛው ከውጤቱ ይልቅ ሂደቱ ላይ ማተኮር ፕሮሰሱ። ለምሳሌ ከዚህ አዳማ ብንሄድ በመኪና በማታ 50 50 ሜትር ነው ያበራህ የምትሄደው እንጂ ከዚህ አዳማ ድረስ መብራት አብርታ አትሄድም። ልክ እንደዛ የመጀመሪያውን ሂደት ታየዋለህ። እስቲ ሶስት ልጆች ቢኖሩን ሶስቱም የሚረዱበት መንገድ የተለያየ ነው አንዴ ነው። ስለዚህ ለኔ ልጅ የመረዳት አቅሙ አጥክሮቱን የሚይዘው የማብሰልሰል የማገናዘብ አቅሙን እንዴት ነው ምን ይዘው የሚለው አንዱ ጨዋታ ነው። ሁለተኛው የልጁ አጠቃላይ ያለበት ነባራዊ ሁኔታ ስሜታቸው በየትኛው ሰዓት ላይ የበለጠ ፐርፎርም እንደሚያደርጉ ማወቅ ያስፈልጋል። እንደ ቀላል ነገር ለምሳሌ አሁን እንዳይረሱ ምን ፈልጋቸው ትምርቶች ከሆኑ ቀጥታ አሁን እንግዲህ ቀደም እንዳለው የረጅም ጊዜ ቋት ውስጥ እንዲገባ ነው ይሄ ሎንግ ተርም ሜሞሪ። ልክ ሊተኙ ሲሉ ካጠኑት ያንን ከዛ ቀጥታ ወደ እንቅልፍ ከሄዱ የማስታወስ እድላቸው ይጨምራል። ሪተንሲ ኢፌክት ነው ፕራይመሪ ኢፌክት ነው ሪተንሲ የሚባል ኢፌክቶች አሉ። ግን ቁም ነገሩ እዛው ጋር ተጣብቆ ይቀራል። ሁለተኛው በዚህ ሂደት ውስጥ ደግሞ በጣም ከባድ የሆኑ ትምህርቶች ፊዚክስን ስታጠናና ሂስትሪን ስታጠና የተለያየ ስልት ነው የሚፈልገው እንጂ ለሁለቱም ሄደ ፊዚክስ አጥና ወይም ሂስትሪ አጥና አይደለም የሚባለው። ሂስትሪ ከሆነ ደግሞ አረፍ ብለው ውስብስብ የሆኑ ነገሮች እንደ ፊዚክስ ማትስ ያሉ ከሆነ ደግሞ ተኝተው ረፍት አግኝቶ ተነስተው ልክ ወዲያውኑ ሲያጠኑ የማጥናት አቅማቸው ይጨምራል። እነዚህ ሁለቱ እንግዲህ ዲፊውዝድ ሞድ እና ፎከስድ ሞድ ሚል በሳይንሳዊ ዘይቤዎች የተጠኑ እያንዳንዱ ትምህርት ለእያንዳንዱ ለማወቅ የምንፈልገው ነገር የተለያየ ስነ ዘዴ እንዳላቸው ያተኩራል ማለት ነው። አሁን አብርሃም ሁሌ የሚነሳው ልጄ በጣም ታጠናለች ፈተና ግን አትሰራም ይባላል። ፈተና ላይ የሚደነግጡ ልጆች አሉ። ማስገባት ሌላ ታሪክ ነው፣ ማውጣት ደግሞ ሌላ ክህሎት። እንትን ነው እኮ ካለው ነገር ውስጥ ከካታሎግ ውስጥ አውጥተህ የዛን ትክክለኛ ምላሽ ማግኘት ማለት ነው። በአጠቃላይ መማር ስቃይ መሆን የለበትም፣ ደስታ ነው። ደስ የሚል ነገር አለ። ምን ትዝ አለኝ፣ ታዋቂ ልጆች ላይ ያለች ባለሙያ ጸሐፊ ያለች እና ወላጆች ለልጃቸው ምንም ነገር ያደርጋሉ ህይወታቸውን አሳልፎ እስከ መስጠት ድረስ ትላለች። ሁሉ ነገር ያደርጋሉ ወላጆች፣ አንድ ነገር ብቻ ነው የማያደርጉት፣ እሱም ልጆቹ ራሳቸውን እንዲሆኑ እኛንን የምናቅላችሁ እያላቸው ነው። እና በደንብ ጊዜ ወስደን ልጃችን ማን ነው እንዴት ነው የሚረዳው የሚለው መለየት አለብን። ያስጠኝ ሚና ምንድነው መሆን ያለበት? አሁን አንዳንድ ወላጆች ምን ይላሉ፣
በቃ ልጅ የቤት ስራ ሰርቶ ሁሉን ነገር ጨርሶ ምናምን ስለማገኘ ደስ ይለኛል። የቤት ስራ ከማሰራት ውጪ ለተማሪዎች ምን አይነት ኃላፊነት አለበት አስጠኝ? እስቲ ግዚያቸውን በደንብ ኦዲት ብትሰራው ረጅሙን ሰዓት የት ነው የሚያሳልፉት ብለህ ብታየው? አንደኛው ከጧት 2 ሰዓት ትምህርት ቤት ይሄዳሉ። እስከ 9 ተኩል ድረስ ትምህርት ቤት ያሳልፋሉ። በሰርቪስ ደክሟቸው 11 ሰዓት ቤት ይገባሉ። አስጠኝን ያገኛሉ። ከዛ ማታ ላይ ባለችው ሰዓት ላይ ነው ከወላጅ ጋር ጊዜ ለማሳለፍ የሚያደርገው። አሁን ያለውት ወላጆችም ያሉበት ነባራዊ ሁኔታ እናትም መስራት አለባት አባትም መስራት አለበት እንደየዘመኑ ካሉት ለውጦች ውስጥ ማለት ነው። ስለዚህ በተለይ ከመማር ማስተማር ሂደት ጋር ትልቁ ሚና ማን ይዛል ስንል ለብቻው ሌላ አስጠኝ የሚባል አካል እዚህ ውስጥ ይገባል ማለት ነው። ለምን ሁለቱም የቤተሰብ አካሎች ይሄንን ለማሸነፍ ይሄዳሉ። አንዳንድ ጊዜ ታላቅ ወንድም ምናምን ሲኖር እነሱ ያንን ያስጠኝን ቦታም ለመሸፈን ይሞከራል። ስለዚህ ግን ዋናው ትልቁ ለሱም ትልቁ ልጅ ሌላ አስጠኝ ይመጣል። ስለዚህ አስጠኞች ላይ ትልቅ ሚና አለ ማለት ነው። አሁን እዛ ጋ ነው የሚጀምረው። አሁን ወላጆች ልጃቸው ጥሩ ውጤት እንዳያመጣ ወይ እዛው ከሚማርበት ትምህርት ቤት ላይ አንዱን አስተማሪ ቀጥሮ ይመጣል። ሶ አስጠኞም ደግሞ ጥሩ ውጤት አገኘ ለማድረግ ጥሩ ውጤት ልጁን ለማስመጣት የራሱን የሆነ የጎላ ድርሻ ያደርሳል። ያ ሁለቱም ወገኖች ለልጁ ጥሩ ሰራን በሚል ጉዳት ልጁ ላይ ሊደርስ ይችላል ማለት ነው። ለምሳሌ አንተ እንደተከስከው የቤት ስራ መስራት የቤት ስራ ማሰራት ጥናት ነው ወይ ምንድነው? ሁለተኛ የሚፈልገው በእድሜው የሚፈልገው የትምህርት መረጃ ልጁ ጋር ደርሷል ወይ ሚለው ነው። አሁን እሱን ነው የምንመለሰው። እንግዲህ ያስጠኝ ጥቅም ምንድነው? ቅድም እንዳየናት መስል ሁሉም ሰው የተለያየ የራሱ እድገት ደረጃ ስላለው ያንን በልኩ እንዲሰጠው ነው ለብቻው። ወደ ኋላም ቀረት ቢልም አሊያም ደግሞ በጣም ልጁ ገፍቶ የሚሄድበትንም እንዲያሳድገው ጥሩ መድረክ ይሆናል ማለት ነው። ስለዚህ መሰረታዊ ስራው በልጁ ልክ ትምህርቱን ማስኬድ ነው። ወደ ገፋ ማድረግም ከኋላ ይቀረውንም ደግሞ እኩል ማድረግ ክፍተትን የመሙላት ስራ ነው ማለት ነው። እና ሊነግረው የሚገባውም ሊያስተምረው የሚገባውም ከመደበኛው ከተሰጠው ትምህርት በተጨማሪ እነዚህን ስልቶች ነው ዘዴዎች ነው። ልክ ቪዲዮ ጌም እንበላው የቪዲዮ ጌም ስንጫወት ሀክ ማረጊያ ነገሮች አሉት አይደል? እንደዛ ነው። ልክ ሌቭል 1 እና ሲያልፍ ሌቭል 2 እንዲገባ ሌቭል 2 ሲያልፍ ሌቭል 3 ትምህርት ቤት ባንድ ላይ ስለሆነ እሱ ለብቻው እሷን ቀመሮች ይሰጣዋል። አሁን በትምህርት ላይ ያሉ ተማሪዎች ላስጠኞች ለወላጆች ጥሩ የሚባል መልእክት ማስተላለፍ ይችላል? ስለሰጠኝ ጊዜ በጣም አመሰግናለሁ። በጣም አመሰግናለሁ። በጣም አመሰግናለሁ።